ይህ ሰፊው ምህዳር ነው። አፍታ ቆይታ ወስደን ተመልሰናል። ውይይታችን አሁንም እንደቀጠለ ነው። ምናልባት እንደዚህ ላሉ የዚህ አሁን ሩሲያነሱትን ጉዳይ ማለት ነው ያጠቃለየ ኢትዮጵያን ታሪክ سنመለከተው ኢትዮጵያን የውስጥ ሰላም ሳይኖራቸው ርስ በርስ ግጭት በነበረባቸው የዚህ የቅርብ ጊዜም ሳይሆን ከኦቶማን ተርኪ ዘመንም ጀምረን بنመለከት የውጭ ወራሪ በሚመጣበት ጊዜ በጋራ ቆመው ጣላት የመመከት ልምድ ኢትዮጵያ ውስጥ አለ። እዚህ ጋር ያዲግ ይያል ያለው ጽንፍ የረገጠ ብሔርተኝነት የሚለው ከውጭው ጋራ አላጋጨንም። እርስ በርስ ነው ኢትዮጵያን አብሮ መኖር እየቸገራቸው ያሉት። የሆነው ተነስተ አንዱን ያጠቃል፣ አንዱን ውጣልኝ፣ አንዱን ግባ በዚህ ምናን ይላል። ይሄኛው የተፈጠረው ስሜት ወደ መሃል እንዲመጣና ቅድም ባልኩት አግባብ መሰረት የብሔር መብትን በእኩል ደረጃ የዜግነት መብትን በእኩል ደረጃ የማመጣጠን ስራ ያልተመጣጠነ አለ። ከኢትዮጵያዊነት ይልቅ የክልል የብሔር ማንነቶች ጎልቶ ይታያሉ ኢትዮጵያ ውስጥና እሱን ለማስተካከል ነው የሚል ነው የሚመስለው። እዚህ ላይ እስቲ ትክክል እኮ ነው። አጭርሱም በመልሳት ጥሩ ነው። ለዛ ነው አገሬ ነው ያለው ህዝብ መብቴን ምለውን ሊያገኝ የግድ ነው የሚሆነው እኮ። ለዛ ነው ጽንፈኛ ነው የምንለውን የለምን እያልኩ ያለው። አገሬ ነው ብሎ አገሩን የመከተን ቤተሰብ ለፖለቲካ ጥቅም ሲል ፓርቲዎች ወይም ገዢዎች የሚያባሉ ወይም ደግሞ የሚያጋጩ ጉዳይ ነው። እንውሰድ አማራ ክልል በየትኛው መልኩ የዚህ አገር ክልል መጣ ብሎ ህዝብን ለይቶ ስማታ ምን ሲሆን ሰምተን አይተናናቅም። ስለዚህ የአማራ ህዝብ እንዲያደረገልን ነው አሁን በየዩኒቨርሲቲው እንትን ያደረገው ያሉ ያባሉ ያዝገደሉ እንትን ያሉትን አማራ ክልል ነው አማራ በህርተኝነቱ ጽንፍ ላይ ይዟል ነው ምንለው። ያ አይደለም ገጂው ፓርቲ ወይም ደግሞ የተወሰነ አካል ወይም ደግሞ የገጂው ፓርቲ አንደኛው አካል ያን ጉዳይ ማስፈጸም አድርጎ የሚጠቀምበት ስልቶች ናቸው። ኢትዮጵያ ውስጥ በህርተኛ ጽንፈኛ በህርተኛ የሚባል ትርጉሙም አልደረሰም። ስለዚህ መብቴን ሆን ያለ ነው ያለው። ስለዚህ መብቱን አስጠብቆ ፌደራሊዝም አንደኛው ዋና መሰረት ይሄ ነው። የስልጣን ሚዛን የክልሎች የስልጣን ሚዛን አለ፣ የፌደራል መንግስት የስልጣን ሚዛን አለ። ለፌደራል መንግስት የተሰጠውን ስልጣንና ለክልሎች የተሰጠውን ስልጣን መዝኖ መጓዝ ነው። ያን ራን ማረግ ነው መንግስት። ይሄን ማረግ አልቻለም። ህገ መንግስቱ ላይ ያለውን ስልጣን የስልጣን ክፍፍሉ ኤክሰርሳይዝ ማረግ አልቻለም። ያድግ ወዴት ነው የተገባው? አንደኛው ወደ አውራ ፓርቲ ነኝ ብሎ ኮን ወደ አምባገነንነት የገባው ፓርቲው ነው። አይተን ከሆነ ማለት ምርጫ ወድቆ አልፋለሁ ብሎ ኮ የዘመረ ፓርቲ ነው የገደለ ፓርቲ ነው። ዜጎችም ሆኑ ብሔሮች ወይም ብሔር ብሔረሰቦች ጽንፍ ይዞ ኢህአዴግን የነኩ አንድም ቀን የለም። ኢህአዴግ ነው ብሔርን ወይም ግለሰቦችን በየቦታው የሚገለው። እንውሰድና ቅንጅት 97 እንደበታስ ቅርታና ኢትዮጵያ ውስጥ የብሔርተኝነት ጽንፈኝነት የለም ብሎ በተለይ በዚህ ሰዓት መከራከር እኔ የሚቻል አይመስለኝም። የጽንፈኝነት በደንብ አለ። ይሄ ጽንፈኝነት ከብሔር አልፎ ወደ ሃይማኖት ቅርጽ ወደ መያዝ ጀምሯል። ይሄም የሀገሩን ህልውና ያናጋል፣ አደጋ ነው። ይሄ ቲዮሪ አይደለም የምናወራው። በየክልሉ ብንሄድ የዚህ ተወላጆች ውጡልን ከጎረቤታችን የዚህ እምነት ተከታዮች ውጡልን የተባለ የሃይማኖት ተቋማት ሲቃጠል ሰዎች ቤት ንብረታቸውን ጥለው ሲወጡ ሲሰደዱ እኮ እኛ በመቶ ሺህ በአስር ሺህ አይደለም በሚሊየን ያየነው። እዚህ ሀገር ውስጥ የብሔር ጽንፈኝነት አለ። በጉልበት የራስን አስተሳሰብ በኃይል ሌላው ላይ መጫን 30 ዓመት 40 ዓመት ከዛም በላይ ከተኖረበት አካባቢ በጉልበት ውጡልን የሚለው። ለዛ ነው ይሄ የብሔር ፌደራሊዝም በአግባቡ ማኔጅ ተደርጎ ወደ ሰለጠነውና ዴሞክራሲያዊ የሆነው የዜግነት ፖለቲካ ካልተሄድን የሀገራችን ህልውና አጠያቂ ውስጥ ነው ያለው ብሎ ኢዜማ የሚያምነው እና ይሄ መሬት ላይ ያለን ጥሬ ሀቅ ለምንድን ነው መካድ የሚያስፈልገው? ያለብንን ችግሮች እያስተካከልን እንደ ሀገር እንዴት እንሄድ ነው እንጂ ያለ ፈጦ ገጦ የወጣን እውነት
የለም ማለት በፍጹም አይቻልም። እሺ ይቅርታ ይቅርታ። ምናልባት ኢዜማ ከፖለቲካ አናሊሲሱ ኢኮኖሚክ ወይም ገበያ አናሊሲሱ የተሻለ ይመስለኛል። እንውሰድ ኦሮሚያን። ኦነግ አገር በውጊያ ነው መብትን የሚያስከብሩ ብሎ ከሀገር ወጥቷል። ግን ውጊያ አያስፈልግም አሁን ኢትዮጵያን አንድነት እፈልጋለሁ ብሎ በአሁኑ ሰዓት ወደ ሀገር ቤት ገብቶ በሰላማዊ ትግል እያካሄደ ነው። የትኛው ነው ጽንፈኝነቱ? እንትን ነው ምናልባት ጽንፈኛ የምንለው ማለት እንድትግባቡ አንድ ድል ልፍጠርላችሁ እንድትግባቡ ማለት እሳቸው ያነሱትንም እኔም ለመጠየቅ የፈለግኩት አንድ ሀሳብ ምንድን ነው፣ አሁን እንዲህ በድርጅት የተቀመጡትን ስም ባንጠራም ችግር የለውም እንቶ፣ ግን ምንድን ነው ይሄ በሰው አይምሮ ላይ የተዘሩ ነገሮች አሉ። ለምሳሌ እኮ ትላንት አብሮ የኖረውን ጎረቤቱን አንድ ሰው ውጣልኝ ካለው አንተ እዚህ አይደለም ይሄ ቦታ አይገባህም እያለ ነው ያለው። እሱን እኮ ዘለ የምንለው እሱን የህግ የበላይነት አለመፈጸም ነው፣ ኢህአዴግ የሚጠቀምባትን ነው። እሱን ተው እኔና እዚህ እኛ እዚህ ብንጋጭ የግድ መንግስት ነው ተጠያቂ የሚሆነው፣ የተጋጩ ሰዎች አይደለም። ጽንፍ ነው የሚያሰኘን ከመብቱ መብቱ ተመልሶለት እሱ የጠየቀው የህዝብ ጥያቄ ተመልሰው ያን ጥያቄ እጅ አግብተው በቃኝ ካለ በኋላ ይሄን በግድ ወስዳለሁ የምለውን ነው። አንድ ሁለተኛ ደግሞ የሱ ያልሆነውን ነገር ይገባኛል ብለው እነጥቀሃለሁ ስል ነው ጽንፍ የምንለው ማለት ነው። ይሄን መጫወት ያቃተው ኢህአዴግ ነው ነው ገዢው ፓርቲው ነው ለዚህ አቅም አጥቷል። የኢህአዴግ የመንግስትነት ባህሪ ከስሟል። ለዛ ምን አማራጭ አመጣን? ይሄ እንዳይ ከመሆኑ በፊት ብሔራዊ አንድነት መንግስትን መመስረት ይቻላል። እዚህ ሀገር ላይ ሁሉም የየራሱን አልቻለም። ኢህአዴግ በራሱ እርስ በርስ የሚጠላለፈውን ይሄን ጉዳይ አንጥቷል። አሁን የኢህአዴግ የመንግስትነት ሚናውን ያለመጫወት ኃይል ነው የተዳከመው እንጂ የብሔሮች የብሔር ግጭቶች አለ ካልን ፕሊስ፣ እዚህ ላይ እኔ አንድ ቦል ከሃይማኖት ደረጃም አሁንም የኢህአዴግ እጅ ነው ያለበት እኛ ባለን አቅም ማለት ነው። እኔ ይህን ሃይማኖት አካሄዳለሁ ካለ የማካሄድ መብቱ ነው። የሃይማኖት መሪዎች ደግሞ የኔን ውሰድ ያንተን ውሰድ ያዛን ውሰድ ማለት ትቶ በዚህ መንገድ አምናለሁ ካለ ባመነበት መንገድ መስጠት ነው። ዲሞክራሲና ዲሞክራሲ የምንለው ወይም ደግሞ ፍላጎቶች የምንለው ፍላጎታችንን በአቅማችን ነው የምንሆን። በዚህ መንገድ ላምልክ ማለት ጽንፈኝነት ነው። እኔ በዚህ መንገድ ልተዳደር በሀገሬ ላይ ህገ መንግስቱ የተሰጠው ለክልሎች ነው። ክልሎች በእኔ ውስጥ ህገ መንግስት የሰጠኝን እኔ ኤክሰርሳይዝ ላድርግ ማለት ጽንፈኝነት ነው። አንድ ጥያቄ፣ በቅርቡ ቴሌቪዥን አይተው በሶሻል ሚዲያ አይተዋል የክርስትና እምነት ተከታዮች ምን ሲደረግባቸው እንደነበረ? ምንድን ነው የተደረገው? ምንድን ነው የህዝቡ ይስማ? ምንድን ነው የተደረገው? ማህተማቸውን የአንገታቸውን ምንድን ነው ማተብ እየተወለቀ ምን ይደረግ እንደነበረ አይተናል። አይ ቲንክ አሁን እውነቱን ከመጋፈጡና እንዴት አድርገን ብሔር ነው ብሔር ነው ነው እዚህ እዚህ ለህዝቡ የየትኛው ብሔር ነው ግለሰብ ነው ችግሩ አለ። ይሄ ግለሰቦች ናቸው እስ ብሔሮች ነው የትኛው ብሔር? አሁን እንደ እንውሰድና እንደ ኦሮሞ ኦሮሚያ ሁሉ ተደራጅተው ይሄን ሃይማኖት እንንቀል ከዚህ ብሎ ወጥቷል ወይ? ብሔርተኝነት ጽንፈኛ የምንለው ወይም ደግሞ እንደ ስዳማ ይሄ ስዳማ ተደራጅቶ እንደ ትግሉ ማለት ነው ይሄ ሃይማኖት ከዚህ ይውጣለን ብሎ እንደ ስዳማ ወጥቶ ያን ሃይማኖት ከዛ አውጥቷል ወይስ ግለሰቦች ወይም ደግሞ ቡድኖች? ስለዚህ ኦኬ፣ ወደዚህ መልሱ አሁን ውይይቱን እንድናድርግ ወደ እርሶ ነው የምመጣው። ምንድነው አሁን እንግዲህ ኢህአዲግ ያለውን ነው ወይንም የብልጽግና ፓርቲ ውህድ መፍጠር አስፈልጊ ከሆነበትና በተለይ በኢሃዲግ ነባራዊ ሁኔታ ኢሃዲግ አቃፊ ድርጅት አይደለም የሚል በርካታ ነገሮችን አነሳ። አንደኛው ጥቅም ምንድነው? ጫፍ የረገጠ የብሔር ጽንፈኝነትን ወደ መሃል ያመጣል፣ ሚዛኔ ሳተውን ሀገራዊ አንድነት ያጠናክራል፣ እሳቢውን ያጠናክራል ነው። አሁን እዚህም ላይ ኢሃዲግም አማራ፣ ኦሮሞ፣ ትግሬ ብሎ በብሔር የተከሰው ነገር የለም።
አሁን ምንድን ነው ይሄ ነገር ግን እዚህ ሀገር ላይ አለ ይታያል ማሳያዎቹ ምንድናቸው የሆነ ወቅት ላይ ችግር ሲፈጠር ሰዎች በቡድን የሆኑ ጥቃትን ይፈጽማሉ ስትደራጅም በቡድን ስትታጠቃም በቡድን የሆነበት ሀገር ነው የግለሰብ ነገር በጸብ እንኳን እየጠፋ ያለበት ሁኔታ ነው ያለውና ይሄኛውን ላምጣው ነው ይያለ ያለውና ይሄኛው ሚዛን ይደፋል አይደፋም በአጠቃላይ ኢትዮጵያ ከዚህ የብሔረን መሰረት ያደረገ የፖለቲካ ስርዓት ላንዴና ለመጨረሻ ጊዜ ስካልተገላገለች የሚቀጥለው ግጭት ይቀጥላል ትንሽ ጋብል ያረጋ ይችላል ትልቁ መፍትሄ ግን ፖለቲካችንን በሐሳብ ላይ ኦርጋናይዝ አድርገን ያሉንን የፖሊሲ አማራጮች ብቻ ወደ ህዝብ ያቀርብን ህዝብ የሚመርጥበትን እና ወኪሎቼን እነተኛ ወኪሎቼ ናቸው የሚላቸው ሊመርጥ የሚችልበትን ዴሞክራሲያዊ ስርዓት መገንባት ነው ከዚህ ፖለቲካ ስርዓት በሄርን መሰረት ያደረገ የፌደራል ስርዓት አወቃቀር እስካልተላቀቀን ድረስ የፖለቲካ ፓርቲዎች በሄርን መሰረት ያደረጉ መቋቋም አይቀርም ስለዚህ አንዳንድ ሀገሮች ተመክሮ እንደሚያሳዩ ለምሳሌ ጋና በሄርን መሰረት አድርጎ የፖለቲካ ፓርቲ ማቋቋም በህግ የተከለከለ ነው። ኢትዮጵያም ወደዛ ነው መምጣት ያለባት። አሁን የኢህአዲግን ወደ ብልጽግና ፓርቲ መምጣት ኢዜማ ፕሮጀክት የሚያደርገው ከዛ አንፃር ነው እንጂ በአገር ደረጃ የብሄር ፖለቲካ እስካልቀረ ድረስ በጣም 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 አስቸጋሪ ነው። ምክንያቱም ይሄ ብሄር ፖለቲካ ሁሉም ስለ ብሄሩ ብሶት ማውራት ነው። ቁስል እየቆሰቆሱ አማራጭ የፖለቲካ ሐሳባቸውን ፖሊሲና ስትራቴጂያቸውን ሳያቀርቡ ምረጡኝ ነው በብዛት ሆኖ ያየነው የጉልበትና የኃይልም ነገር ውስጡን መለከትበታለን እዚች ክልል ድርሽቱሉና እዚች ዞን ድርሽቱሉና እኮ ይባላል እንሰማለን በከፍተኛ ኃላፊዎች ጭምር ማለት ነው ሶ ከዚህ ሁሉ ሊያወጣን የሚችለው አንድ ጊዜ ኢህአዲግ ጀምሮታል በአገር ደረጃ ይሄ ሊወገዝና ሊቀር የሚችልበት ሁኔታ ቢመቻች ማንንም ብሄርን መሰረት አድርጎ የፖለቲካ ፓርቲ ማያቋቁምበት ይሄ ማለት ብሄር ብሄረሰቦች ይጥፉ ማለት አይደለም እያንዳንዳችን ብሄር አለን እምንኮራበት በፍጹም ማናፍርበት በብሄራችን እንደ ባህላችን አኗኗር ዘይቤያችንን ለቅሷችንን ትዳራችንን ሰርጋችንን በማህበራዊ ጉዳዮች ሽምግልና እርቁን ምኑን እናከናውናለን ቢሎንግ ምናደርግበት ብሄረሰብ በሚፈቅደው ስርዓት መሰረት እንደ ባህላችን ማለት ነው ግን ከዛ ውስጪ አንዱ ከሌላው ድንበር ዘሎ የተጋባ በሃይማኖት በምን የተቀላቀለበት በንግድ በስራ በትምህርት በሁሉም ነገር በሆነበት ውስጥ ብሄርን መሰረት ያደረገ የፖለቲካ አደረጃጀት እስካልቀረ ድረስ አሁን ምን መለከተው እዚህ ምዛም የሚነሳ ግጭት ይቀጥላል ይሄን ግጭት ለማብረድ መንግስት ኃይል መጠቀም ግዴታው ይሆነ ይመጣል which means አምባገነን መሆንን የግድ መንግስት ይለማመዳል ማለት ነው ከልክ በላይ ኃይልን መጠቀምን መንግስት ይበልጥ እየተለማመደ የዲሞክራሲ ስርዓታችን ሀዲዱን እየሳተ የሚሄድበት ሁኔታ ይኖራል ከዚህ ሁሉ ልንገላገል የምንችለው progressively you know ስቴፑን በጠበቀ መልኩ ኢትዮጵያ የብሄር ፖለቲካን ትታ እነጋና የሄዱበትን የሰለጠነ ዘመኑና ወቅቱን የዋጀ የዜግነት ፖለቲካ ያን ጊዜ ነው ፓርቲዎች ባቀረቡት እንወክሏለን የሚሉትን ህዝብ ብሶትና በደል ምን ያህል ጮክ ብለው ተናገሩ ምን ያህል አባብሰውና አጋግለው ለህዝብ አቀረቡ ሳይሆን ህዝባቸውን ከድህነት ከችግር ካረንቋ አውጥተው ወደ እድገት ወደ ልማት መውሰድ ይችላሉ አይችሉም ይሄንን መልካም የሆኑ ፖሊሲዎቻቸው ማስፈጸም የሚችሉ የምነት ችግር የስነ ምግባር ችግር የሌለባቸው የብቃት ችግር የሌለባቸው የመምራት ችግር የሌለባቸው ህዝብን አስተባብሮ ሪሶርስ ሞባይላይዝ አድርጎ ፖሊሲዎቹን ተግባራዊ አድርጎ የህዝብን ችግር የመፍታት ብቃታቸው መልካም አስተዳደርን የማስፈንና የማረጋጋት ችሎታቸው ምን ያህል ነው እየተባለ የሚያቀርባቸው ልጆች ወደ መመዘን ይገባል። አሁን ግን ይሄ ማረግ አይቻልም። ወክሏለሁ የምትለውን ብሄር ብሶት ምን ያህል አጋግነህ ታወራለህ ነው? ምን ያህል አጽፈህ ታቀርባለህ ነው ይሆነው? ሶ በፖሊሲ በሐሳብ ጉዳይ ላይ ለመከራከር ፕላትፎርም አልተፈጠረም። እሺ አመሰግናለሁ። እስቲ አንድ ነገር ላንሳ። ቀደም እንግዲህ በተወሰነ የተነካካ ነገር አለ። ጫፍ የረገጠ የብሄር ጽንፈኝነት ሚዛን የሳተ ሀገራዊ አንድነት ሳቤ እነዚህ ሐሳቦች ናቸው። እነዚህ ሐሳቦች ሰው ላይ ሰርቷል በሁለቱም አቅጣጫ
አሁን ጽንፍ ስለረገጠው የብሔር ጉዳይ ቀደም በብዙ አቅጣጫዎች ተነስተዋል። አቶ አምዶም በተወሰነ መልኩ ማንሳት ይችላሉ። ይሄ ሚዛን የሳተውን ሀገራዊ አንድነት ሳቤን ለማጎልበት የሚለውን ሐሳብ እንደው ከያዲግም ወጣ ብለን እንመልከተውና ይሄን ሐሳብ አንድ ወቅት ጠቅላይ ሚኒስትሩ ሲናገሩ ምን አሉ? ሶማሌ የሚለየው የኢትዮጵያ ሶማሌ በመሆኑ ነው የሚል ሐሳብ አንስተው ነበር። ኦሮሞ ሲባል ኦሮሞ የት ነው? ኬንያ ውስጥ ኦሮሞ ካለ የኢትዮጵያ ኦሮሞ። ለምሳሌ ትግርኛ ቋንቋ ተናጋሪ ሲባል ኤርትራ ውስጥ ትግርኛ ቋንቋ ተናጋሪዎች አሉ። የትኛው የኢትዮጵያ ትግሬ ትግርኛ ቋንቋ ተናጋሪ? እንዲህ የተባለ የተለየ አለ። ለምሳሌ እኔ ኦሮሞ ነኝ ሲል የኢትዮጵያ ኦሮሞ ነኝ፣ ሶማሌ ነኝ ሲል የኢትዮጵያ ሶማሌ ነኝ፣ አፋር ነኝ ብሎ ሲል ጅቡቲ ውስጥ ካለው ይልቅ ኢትዮጵያ የኢትዮጵያ ጅቡቲ ነኝ። የኢትዮጵያዊነትን ስሜት ለማጎልበት ይሄን ሚዛኑን ለማስጠበቅ ምንድን ነው መደረግ ያለበት? እንደማጠቃለያ በመጀመሪያ ትንሽ ሁለቱም በሰጡት ሐሳብ እንትና ድልና አሁን ጽንፈኛ ብሔርተኝነት እና ጽንፈኛ የአንድነት ኃይል የሚለውን ማለት ጽንፎች ዋንኛው ድክመቱ የመንግስት ስርዓት የማስያዝ ነገሮችን ያለመቆጣጠር የህግ የበላይነት የማስከበር ድክመት ነው። እንደዚህ የሚፈጥራቸውና ማንኛውም ሰው የመናገር መብት አለው። የፈለገውን ፖለቲካ አይነት ማለት ገደብ መኖር የለበትም። በብሔር ተደራጅ በዚህ የሚለውን ገደብ ማበጀት አይጠቅምም የሚል እምነት አለኝ። ምክንያቱም ከፈለገው ያደርገዋል ማለት በአፈና የሚሆን ነገር የለም የሚል እምነት አለኝ። ዋነኛው ችግሩ ግን ችግሩ መሬት ላይ አለ። የጽንፈኝነቱ በሁለቱም ሳይድ መሬት ላይ ግን አለ ወይስ የለም? አሁን ይሄ አለ ወይም የለም ለማለት ምን ማድረግ አለበት? የህግ የበላይነት የማስከበር አቅም መፈተሽ አለበት። እሱ ስለሌለ ማለት ስርዓት አልበኝነት ንጉሰ ነበረ፣ አሁንም ሙሉ በሙሉ ከቁጥር ውጪ ነው የሚል ማለት ቁጥር ውስጥ ነው ለማለት ይከብዳል። እና ምናልባት አቶ አምዶም አንድ ነገር ግልጽ እንዲሆን ልጠይቆት እስቲ። አሁን ለምሳሌ በብሔር ምክንያት አንዱን እኔ ካለውበት አካባቢ ለማባረር ፍላጎት ውስጥ ያለ መንግስትን ፈርቼ ከተውኩት ይሄ ሐሳብ ግን እኮ ነው ውስጥ አለ። አሁን ተግባሩ ነው መፈተሻል። ተደረገ አልተደረገ ለምን አልተደረገም ከተባለ የህግ ስለሚቀጣኝ የሚለውን ሐሳቤ ላነሳ እችላለሁ አይደለ? ግን ይሄ ሐሳቤ ሰዎች ውስጥ ተፈጥሮ ከሆነ መሬት ላይ ግን ተጨባጭ ነገሩ አለ ብለን ማሰብ አንችልም? አሁን ይሄ አለ ወይም የለም ለማለት የኢትዮጵያ ባህልም ልምድም ፖለቲካዊ ካልቸራችንም ማየት ያስፈልጋል። ጽንፈኛ የሆነ የብሔር ጥላቻ ያለው ብሔር እንደ ብሔር ያለ አይመስለኝም። እንደ ብሔር አይደለም በግለሰቦች መካከል ነው ሳቢውን ነው አሁን ያያነሳ። ቀደም እኮ ለመለየት የሞከርኩት ምንድነው ኢሃዲግም ሲያስቀምጡ ይሄን ሐሳብ አማራ ጽንፈኛ ነው ኦሮሞ ጽንፈኛ ነው ሚልን ሐሳብ አላስቀምጥም እዚህ። ይሄ አመለካከት ግን ሀገሪቱ ላይ አለ ነው። ይሄ ሀገሪቱ ላይ ያለውን አመለካከት ከዚህኛው ጽንፍ ወጣ አመለካከት መሃል ላይ አብሮ ሊያቻችል አብሮ ሊያኗኑር ወደሚችል አመለካከት ወደዚህ ማዕቀፍ ውስጥ ለማስገባት ነው መሰራው ሚል ነው ሐሳብ ያነሳው። ገብተኛል። አሁን ያልኩ ያለሁት ለሱ ነው መርሲ እየሰጡ ያለሁት። መንግስት አቅም ቢስ ሲሆን አቅሙ ህግና የህግ ልዕልና ማስከበር ሲያቅተው ሁሉም በየፊናው ሄደ። አንድ ብሔር ላይ ሆነውም እኮ ግጭቶች ይኖራሉ። የተለያየ በኳስም በሌላ ይንጸባረቃል። ይሄ ጽንፍ አለ ማለት አንድ ነገር የራሱ ብቻ አንድ ብሔር ላይ ሆነም አንድ ከተማ ሆነም ችግሮች አሉ። እና ይሄ የመጣው መንግስት ማለት ከ2007 ምርጫ በኋላ 100% አሸንፍ ያለው ካለ በኋላ ያጋጠመውን የቅቡልነት ማጣት ነው። መንግስት ቅቡልነቱ አጣ፣ ህብረተሰቡም ኃይሉን እያጠራቀ መንቀሳቀስ ጀመረ። እና ይሄ ነገር አለ የለም ለማለት መጀመሪያ ዲሞክራሲያዊ ስርዓት በህዝብ የተመረጠ መንግስት መኖር አለበት። መፈተሻል አልተፈተሸም። በኃይል የቆየ መንግስት ነበረ፣ አሁንም በኃይል ነው የወደቀው። የተቀየረውም አዲሱ ኢህአዴግም በኃይል ነው የተቀየረውና በዚህ ላይም በፓርቲዎች የገዢ ፓርቲዎች አራቱ ድርጅቶችም ሽኩቻ ነበረ። በዚህ ሽኩቻ ላይም የተለያዩ ኔትወርኮች እና መቦዳ ቡድን ፈጥሮ ማጋጨት ነበርና ይሄ ነገር አለ ለማለት ስር ሰደዋል ወይ የሚለውም ለማየት ትክክለኛ በዚህ በተመረጠ መንግስት ዲሞክራሲያዊ የሆነ መንግስት አይተን
ለዛ በህزب የተመረጠ መንግስትም ከአቁም በላይም ሆኖ የተፈታተነው ከሄደ ነው ዋና መፈተሽ ያለበትና ህብረቱ ሰቡ የብዙ ጊዜ እንትን አለው ቡሶት አለው በራሱ መንግስት በመረጠ መንግስት የመተዳደር ፍላጎቶች አሉትና ለመፈተሽ ጊዜው አሁን አይደለም የሚል እንደታለኝ የሀገራዊ አንድነትን በምን አይነት መንገድ ማምጣት ይቻላል? አዎ አሁን የኢትዮጵያ አንድነት ሁለት ጽንፎች ነው ያሉት እንደተገለጸው አንዱ በቃ አንድ መሆን አሃዳዊ የሆነ አስተሳሰብ አለ ሌላው ደግሞ በጣም ልቅ የሆነ በብሔር እንትን ማለት በክልል እንትን መሄድ አለ ፌደራሊዝሙ በጣም ወደ መበታተን የሚያስከድ አይነት አስተሳሰቦች አሉ ይሄ እንትን ማድረግ አለብን ማስታረቅ አለብን የሚል እምነት አለኝ ምክንያቱም አንድነቱም በፍላጎት መሆን አለበት የፌደሬሽኑ ልል ማድረግም በፍላጎት መሆን አለበት እና ህብረተሰቡ ሁለት ጽንፉን የሚያስታርቅ ነገር ያስፈልጋል እና በተለይ በፕሮፓጋንዳ በሚዲያው ያሉት ሁለት ጽንፎች ህብረተሰቡ እየከፈሉት ነው በሁለቱ ያኛውም አጥፊ ነው ይሄ አስተሳሰብ አዳውነት ማለት ጨፍላቂ ነው ይላል ይሄ ደግሞ ገንጣይ ነው በታታኒ ነው የሚል አስተሳሰብ ጽንፍን የረገጡትን ማቻቻል ያስፈልጋል የሚል እምነት አለኝ እና እድሉም ፖለቲከኞች ብቻ ሳይሆን ለህብረተሰቡ ለራሱ ለህብረተሰቡ ለአገር ሽማግሌዎች ለሞሆራን ለሃይማኖት መሪዎች እና ለሲቪክ ማህበራት እድል መስጠት አለብን እና ለዚህ ዋንኛ መፍትሄ ደግሞ ተቋማት መገንባት አለብን አግራዊ ተቋማት ነገሮችን የፍትህ ተቋማትን በስነ ስርዓት ህብረተሰቡ ማገልገል የሚችልበትን ነገር ማለት ወንጀል ሲሰራ ከፖለቲካው ጫና ውጪ ሆነው የሚያገለግሉበትን ሚዲያውም ለሁሉም ኢትዮጵያ አካባቢ ያለው በብሔርም ይሁን በዜግነት ይሁን በተለያዩ ሐሳቦቹን ወደ እንዲደመጥበት እድል መፍጠር አለብንና በዚህ አኳን ከሆነ ሌላው ደግሞ የዲሞክራሲያው ባህል ማሳደግ አለብን መቻቻል የኔ ሐሳብ ብቻ ይስማ የሚለውን አሳሰብ አስቀርተን የሌላውን ሐሳብ አድምጠን የራስን ሐሳብ ማቀንቀን ይቻላል እና የመቻቻል ጉዳዮች ኢትዮጵያውነትም ሌላው ማለ የትርክት የታሪክ ጉዳይም አለ ከፍተኛ ችግር እየፈጠረ ያለው አገራዊ እንትን ያስፈልገናል መግባባት የእርቅ ነው አገራዊ መግባባትም ትርክታችንም መስተካከል አለበት አንዱ ከፍታ ይላል አንዱ ውድቀት ይላል እና ይሄ ምሁራን ይሁሉም ሁሉም ጽንፎች ያሉ ምሁራን ቀርበው ለኢትዮጵያ አንድነት ወደፊት ተቻችለን የምንኖርበት ትርክታችን በዚህ ይስተካከል ተብሎ አዲስ ትርክትም ማምጣት አለብን የሚል ነው። እሺ አመሰግናለሁ አቶ ደጀኔ ምንድነው የመጨረሻው ጥያቄ ሀገራዊ አንድነትን በምን አይነት መልኩ ማምጣት እንችላለን? ኦኬ እሱን መጣበታለሁ ይሄ አሁን ጽንፍ ባጭሩ አሁን የቀድሞ ጠቅላይ ሚኒስቴሩ አቶ መለስ እርሱ አንተ ቀደም እንዳልከው ልክ እንደገቡ ማለት አማራና ኦሮሞን ሲያጋጩ ምን አደረጉ መሰለ ነፍጠኛ ይሄ ነፍጠኛ እንደ ዱሮ ግዛት ይመለሰለ ድመለሰልን ናፍቃል ብሎ ሲገማገሙ ወደዚህ መጡ አማራ ጋር ሄዱ ሄዱና ደሞ ካድሬዎቹ ማለት ነው ይሄ ጣባብ ኦነግን አመጣብሃለሁ ያሉ ፎቢያ ያደረጉ ይሄ ስልጣን ወንበራቸውን ግዜ ማቆያ ሆነ ከዛ በኋላ ደሞ ልክ ሰው እሷን ሐሳብ ተለማመዳት የፖለቲካ ሽወዳ መሆኑን ተረዳና አማራውም ኦሮሞም ተባብሮ ምርጫ 97ቱን ኢህአድግን ጉድ አደረገው ኢህአድግ አላዋጣውምና ምን ሰራ መሰለ ሽብርተኝነት ይጋወጣ you know ሁለት ሰው ሆነ መንገድ ላይ ያወራ ካወራ ሽብርተኛ ነ እሶሶ ሆነ ተባድነ ምን ብለ መብትን ከጠየቅ ሽብርተኛ ነ እንደዛ ሆኖ ዓለም ሁሉም የኢትዮጵያ ህዝብ ሙሉ እስር ቤት በሽብርተኝነት ተጣበበ አሁንም ጽንፈኝነት ያለለች ቦታ አሁን ያለለውን ነገር ነው ያ አማራውም ኦሮሞም መሃል ጥል አልነበረም ያለለውን አንጠተው እንዴ ነው ብሎ ሽብር ኢትዮጵያ ውስጥ ሳይኖር የሽብርተኝነት ኮንሰፕት ኢትዮጵያ ውስጥ ሳይፈጠር ፖለቲሻኖች አምጥተው ህዝቡ ዜጋውን ሲበደልበት ነው የቆየው አሁንም ጽንፍ ኢትዮጵያ ውስጥ ሳይኖር
ጽንፍ ነው የብሔር ጽንፈኝነት አለ ብሎ ህዝቡን ሊበድሉበት ነው። ያ አይደለም ወንድሜ ያለውንም ያዋጣ ትልቁ ነገር ዝም ብለን የፖለቲካ ጫፍ ወይም ደግሞ በራሳችን የሰራነው ጥራዝ ነጠቅ ቋንቋዎች ሳይሆን ህዝቡ ምን ይፈልጋል? ምንድነው የሚፈልገው? የኢትዮጵያ ኮንቴክስት አለ የኔ የሚተነትኑ አለ የኔ የተረዱ አብሮኮ ሲበሉ ሲጠጡኮ ነው። አሁን ንሰድ ኦሮሚያ አምቦ ብትት ኤርትራዊ ሆቴል አለ። ኤርትራዊ ነግዶ ናይት ምሽት አካሄደው ሰርቶ ይኖራል። ትግሬ ተከዜ ሆቴል አለ፣ ተከስተ ሆቴል አለ። ደንሶ ጨፍሮ ምን ብሎ እንደፈለገ ሰርቶ ነው። ጉራጌዎች አሉ። ጽንፈኛ ከሆነ እኮ በአንድ ቀን ኦሮሚያ ውስጥ ያለው ሌሎች ብሔር ብሔረሰቦች በአንድ ቀን ወጡ ማለት ነው። ያ ህዝብ ቀላል ህዝብ አይደለም፣ አገር ነው። ስለዚህ ጽንፈኛ ቢሆን ኖሮ ይሄ ይታይ ነበር። ስለዚህ ጽንፈኝነት የለም። ቋንቋውም ባለቤት ያለለውን ሐሳብ ነው ያመነጨ ነው ቤታችን ቁጭ ብለን። ይሄ ደግሞ ለህዝቡ አደጋ ነው። በአገራዊ ሚዘኑን ያዛባኩ መንግስት ነው። አሁንም ሚዘኑን አንድ የፌዴራሊዝም ሚዘን ከተዛባ አደጋ አለው የተባለው ለዚህ ነው። ሁለት ፍላጎቶች ናቸው። አገራዊ ፍላጎት፣ የማንነት ፍላጎት። ይሄን ካመንን አገራዊ ፍላጎቶችን ማሟላት መቻል እንሰድ። ኢትዮጵያ አገራችን ነች ብሎ ዜጎች ኢትዮጵያን እንደ ኢትዮጵያ እንዲቀበሉ የማድረግ የማጥራት መንግስት ሚናው ነው። አንዱን በኢትዮጵያ መንግስት ተቋቁሞ አንዱን ብሔር ወይም ደግሞ አንዱን ቡድን ተጠግቶ እንዲጎዳ እስከሚጎዳ እስከሚነጠቅ እስከሚሰቃይ ካደረገ ምንድነው? አገሬ እቺ ሀገር አገሬ አይደለችም እንዴ ይላል። ይቀር በኢትዮጵያ ደረጃ ይቀር አባቶቻችን እናቶቻችን ልጆቻቸውን ቤት ውስጥ የሚጨቅኑ ከሆነ ወይም ደግሞ አንዱ ረርቶ አንዱን የሚበድሉ ከሆነ እነኚህ ሰዎች እኮ አባቴ አይደሉም እንዴ እናቴ አይደለችም እንዴ ወደምሉበት ነው። ጀስት ላይክ አገሬን ሙሰድ አንድ ቡድን ላይ አቶክረት ቃት የምታደርስ ከሆነ ምንድነው ኮነት የሚያረጉ አገሬ ለኝም እንዴ ሰዎች እንድሉ ነው። ይሄን የሚመዝነው ይሄን ቁመት የሚለካ መንግስት ይቋቋም። ይሄ ደግሞ የሚቋቋመው በምንድን ነው? የመጨረሻ መሰለኝ። ይሄ ደግሞ መቋቋም የሚችለው ኢህአዴግ ለአንድ ቀን ወይም ደግሞ አሁን ብልጽግና እሱ ፓርቲ ለአንድ ቀን በህልሙ ግልጽ ታማኝነት ያለው እውነተኛ ምርጫ ያካሄድና በዛ ምርጫ ላይ ከተሸነፈ ስልጣን ለመስጠት ይዘጋጅ ጠቅላይ ሚኒስትራችን እንዳሉ፣ ህዝቡ ከመረጠው ደግሞ ስልጣኑን በህዝቡ ፍላጎት በትክክለኛ እንድመራ ለዚህ እንድዘጋጅ ነው። እኔ አደራ ምለው ምርጫ ነው የሚያዋጣ ነው። ይሄ ሌላው እኛ የፓርቲዎች ፍቅር አይደለም የሰላም ፍቅር ነው ያጣን። ምን ብለን ፍቅር ካል እዚህ ፍቅር ሰራ ለምንለን ሰላም ያለለው ፍቅር አይመስለኝም። ስለዚህ ፍቅርን ሰላምን እንናፍቃት። ስለዚህ የማስፈጸም አቀሙን ኢህአዴግ ያጠንክር። ራሱ ካልቻለ የተለያዩ አገሮች ምሳሌዎች አሉ። አንዳንድ ምን እንላለን እነሱ ይሄ አገር በእኛ እጅ ከመውደቁ በፊት አቀም ያለውን ፓርቲዎችን መክረ ስልጣን አካፍል ስንል አይ ስልጣን ያለ ምርጫ የፌስቡክ አርበኞችን ይቀጥሩና እዛ ካድሬ ይመስሉ 24 ሰዓት ተቀጥሮ እዛ ላይውና ይሄ ፓርቲ እንዲሆነ ይሄ ፓርቲ በዚህ ወጣ ይሄ ፓርቲ ስልጣን ፈለገ ይሄውልና እያታኮሱ ይውላሉ። ያ አይደለም አገሪን የምናድናት ባስተቋይ ግልጽ ታማኝነት ያለው ሰላማዊ ምርጫ
ያካሂድ። እሺ አመሰግናለሁ በጣም። እንደ ማጠቃለያ እንግዲህ ሀገራዊ አንድነት በሚጠናከርበት ይሄ ሀገራዊ አንድነት የሚባለው ነገር ሲነሳ የግድ አንድ አይነትነት አይደለም በኢትዮጵያ ሁኔታ አይደለ። ይሄ ሁሉም ብሔረሰብነቱ በተከበረበት መንገድ በተወሰነ መልኩ የደበዘዘውን ኢትዮጵያዊነትን በምን አይነት መንገድ ማጣጣምና እኩል ማስኬድ ይቻላል? እፍቴ መልካም ወደሱ መጣለሁኝ። በተነሱ የተወሰኑ ሐሳቦች ላይ የኔንም አስተያየት መስጠት ፈልጌ ነው። ኢትዮጵያ ውስጥ ጽንፍ የረገጠ የፖለቲካ አመለካከት ብሔርተኝነት አለ። ይሄ ሁሉንም ህዝብ ይወክል አይደለም። አንድን ብሔር በጅምላ ጽንፈኛ ነው አክራሪ ነው አይባልም። ይሄ በጣም ስህተት ነው። ግን ህዝብ መሃል ሁሉም ብሔር ጋር አክራሪነት አስተሳሰብ የተጠናወታቸው ይኖራሉ። ይሄ ጀነራል ትሩዝ ነው። ኢትዮጵያ ውስጥ እንደዚህ አይነት ሰዎች እያቆጠቆጡ ነው። ማህበራዊ ሚዲያ የሚጻፉ የሚለቀቁትን ሄደን ብንመለከት እንደዚህ አይነት ሐሳቦች እያበቡ እንደመጡ እንመለከታለን። በጥቂቶች ቢቀነቀኑም ብዙሃን ተከታይም ደግሞ እያፈራ ነው። ያ ነው ስጋት ነው የምንለው። ይሄ ጽንፈኝነትና አክራሪነት ደግሞ ከብሔር ዘሎ ሃይማኖታዊ ቅርጽ ወደ መያዝ እየሄደ ነው። ምልክቶቹ ይታያሉ የሚለው እንደ በደንብ ተሰምሮበት እንዴት እናድርግ ሳይቃጠል በቅጠል ችግሩ የባሰ ጦሱ ሳይከተን ምን እናደርግ የሚለው ላይ ሁሉም ይገባኛል ይመለከተኛል ያገባኛል የሚሉ የትምህርት ተቋማት፣ የፖለቲካ ፓርቲዎች፣ የሃይማኖት ተቋማት፣ ህዝቡ በአጠቃላይ ሊሳተፍና ይሄንን አስተሳሰብ የሀገራችንን አንድነት እና ሰላም ከመፈታተን እንዲቆም ማድረግ መቻል አለብን። ይሄ የአክራሪነት እና የጽንፈኝነት አስተሳሰብን ምንጩ ምንድን ነው የሚለው ማየት አለብን። በተለይ በአሁኑ ሰዓት እንግዲህ አገሪቱ በለውጥ ውስጥ እንዳለች ሁላችን የምንክደው አይደለም። በተለይ የፖለቲካ ለውጥ ውስጥ ነው እየሄደች ያለችው። ይሄ የፖለቲካ ለውጥ ብዙዎቹን ጥቅማቸው እናክቷልም፣ ገና ወደፊት ብዙ ይነካል። ሳይገባቸው ብቃት ሳይኖራቸው የኃላፊነት ቦታ ላይ የተቀመጡ ከፌደራል እስከ ታች የመንግስት መዋቅር የተቀመጡ በርካታ ሰዎች በገዢው ፓርቲ ውስጥ በመንግስት ውስጥ አሉ። እነዛ ሰዎች ጥቅማቸው ይነካል። ሶ ለውጡ ተጠናቆ አገራችን ዴሞክራሲያዊ ምርጫ አከናውና ፉል ፍሌጅድ የሆነ ዴሞክራሲ እንዳትጀምር ማደናቀፍ የሚፈልጉ ኃይሎች አሉ፣ ይጠቀሙበታል። በኢህአዴግ ራሱ በመንግስት ስትራክቸር ውስጥ ያሉ ማለት። ሌላው ደግሞ በፖለቲካ ትግል ውስጥ ለህዝብ የሚበጅ ጥርት ያለ አማራጭ ፖሊሲና ስትራቴጂ የሌላቸው በግርግርና ጋጋታ ካልሆነ በስተቀር ለስልጣን የሚያበቃ የህዝብ ድምጽ እናገኛለን ብሎ እምነት የሌላቸው ኃይሎችም ግርግር የመፍጠርና ህዝቡን ሰላም የማወክ ነገር ሊገባ ይችላል። ያንንም ነገር እንመለከታለን። የተለያዩ አካባቢዎች የተነሱ ግጭቶችን በስፋት በጥልቀትን መርምር ከተባለ ከየት እንደሚመነጩ እነዛ ችግሮች ማየት ይቻላል። ይሄ አይበጅም፣ ለሀገራችን አይጠቅም። የሚበጀው ሰላማዊ በሆነ የፖለቲካ ትግል ለህዝብ የሚበጅን አማራጭ ፖሊሲ በማቅረብ በየሳምንቱ ወይ በየ15 ቀኑ ዝም ብሎ መግለጫ መስጠት ሳይሆን ታች ወርዶ ህዝብን እያደራጁ በንቃት በስፋት ህዝቡን እያስተማሩ እያደራጁ ለአማራጭ የሚሆነውን ደግሞ የፖለቲካ ፖሊሲ ፕሮግራሞች፣ ስትራቴጂዎች ችግር ሊፈቱ የሚችሉ ለህዝብ ማቅረብ ነው። ከዛ ውጪ ባለ አቋራጭና አማራጭ ስልጣን ሊገኝ አይችልም፣ መሆን የለበትም። ረጅም ጊዜ የሞከር ነው የት እንደወሰደን ዲሞክራሲያችንን ምን ያህል አንድ እርምጃ እንኳን ወደፊት ፈቀቅ እንዳላደረገው አይተናል። ሶ ከዛ መማር አለብን። ሁላችንም ሰከን ባለ አፕሮች ተግተን በመስራት ለህዝብ የሚጠቅመውን አማራጭ ፖሊሲ እያቀረቡ ህዝቡን እታች ከወረዳ ጀምሮ እያስተማሩ እያደራጁ አማራጭ ሀሳቦችንን ማቅረብና ዳኝነቱን ለህዝብ መስጠት ነው። ምርጫው ሳይደረግ እኮ 357 ወንበር እናገኛለን ያሉ ኃይሎች አሉ። ምርጫው ሳይደረግ እንደሚደረግ እንኳን እርግጠኛ ባልሆንበት ሁኔታ ማለት ነው። እንደሚያሸንፉ ምርጫው ከመከናወኑ በፊት ዲክሌር አድርገው የምርጫውን ውጤት እንዴት ነው ሊቀበሉ የሚችሉት? ይሄ በደንብ መታየት ያለበት ይመስለኛል። ይሄ እንዳለ ሆኖ ደግሞ ሀገራዊ አንድነትን ኦፍኮርስ ማጠናከር አለን። ከዚህ ውጭ ምንም አማራጭ የለንም። እንደ ሀገር ኢትዮጵያ ነው ህብረ ብሔራዊነት፣ ይሄ እውነት ነው። ሞዛይክ የሆነ ህዝብ ነው። ይህንን ሪፍሌክት ሊያደርግ የሚችል ብዝሃነታችንን በአግባቡ ማስተናገድ የሚችል ዴሞክራሲያዊ ስርዓት መገንባት አለብን። ሀገራችን
ህዝቦቿ በሙሉ በልማቷ እኩል ተሳታፊ እኩል ተጠቃሚ ሊሆኑ የሚችሉበትን ሁኔታ ማመቻቸት አለብን። አሁን እንመልከት የሀገራችንን ልማቱን በገጠርና በከተማ እንመልከተው። ይተመጣጠን አይደለም። በክልሎች መካከል እንመልከተው። ይተመጣጠን አይደለም። አንዱን ክልል ኮስተርክ በኋላ ደግሞ በዛ ክልል ውስጥ በገጠርና በከተማ በክልል ውስጥ የልማታችንን ሁኔታ ደግሞ በጾታም ራሱ ብንመለከት ምን ያህል ሴቶችን ኢምፓወር ያደረግን ያሳተፈን በልማታችን ተጠቃሚ ተሳታፊ የሚያድርግ አፕሮቻችን ምን ያህል ነበር የሚለውን ስንመለከት የኢትዮጵያ ሀገራዊ አንድነትን አስጠብቆ እንደ ሀገር የመጓዝ የተሰራው ስራ ብዙ እንከን ሊወጣለት የሚችሉ የተወሰኑ ጅምሮችና መልካም ሊደነቁ የሚችሉ ነገሮች አሉ። ሶ ከአዲስ አበባ በራቀን ቁጥር የሀገራችን ልማት ምን ያህል ፍትሃዊ በሆነ መንገድ እየተሰራጨ ነው? የሀገራችን ሀብት የሀገራችን ስልጣን ምን ያህል ፍትሃዊ በሆነ መንገድ ህዝቦች በሚመጥናቸው ልክ ሪፕሬዘንት የሆኑበት ሲስተም ነው የሚለውን ማየት አለብን። በተለይ ባለፉት 27 አመታት አራቱ የኢህአዴግ ድርጅቶች የሀገሪቱን እጣ ፈንታ ብቻቸውን የሚወስኑበትና ከዛ ውጭ ያሉ ክልሎች ከመፈጸም ተወያይተው አብረው ያልወሰኑበትን በግድ ከመፈጸም ብቻ አማራጭ የሌለበት ዲሞክራሲያዊነቱ ውስን የሆነ ኢቭን በኢህአዴግ ውስጥ ደግሞ ብንመለከት በላይ አካላት ይወሰናል። ህዝቡ ታች ያሉትም ካድሬውም በስፋት ሳይመክርበትና ተቀባይነቱ ታች ህዝብ ድረስ ወርዶ ሳይታይ በጉልበት የሚተገበርበት ሁኔታ ዲሞክራሲያዊ ያልሆነ ነገር ነበር። ሶ በትምህርት ስርዓታችን በመንሰራው በልማት እቅድ አፈጻጸሞቻችን በመንሰራው ፍትሃዊነትን እኩል ተጠቃሚነት ፍትሃዊ ተጠቃሚነትን ያረጋግጥን እንደ አንድ ህዝብ ወደ ኋላ ቀርተዋል በንጽጽር የምንላቸውን ህዝቦችና አካባቢዎችን በደንብ ተጠቃሚና ከተቀረው አካባቢ ጋር እኩል ያመጣ የሚችል የልማት ስትራቴጂ መከተል ያስፈልጋል። ለዛ ነው ማህበራዊ ፍትህ ነው መፍትሄው የሚሆነው። እሺ እጅግ በጣም አመሰግናለሁ። እንግዲህ ተመልካቾቻችን ለዛሬ ያዝነው ውይይት የተከታተላችሁትን ይመስል ነበር። እንግዶቼ እዚህ ድረስ መጣችሁ እንደ አይነት ውይይት ከኛ ስላረጋችሁ ዳግም አመሰግናለሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ። ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው።